ሰላም ሰላም እንዴት ናችሁ ደህና ናችሁ ወይ እንደምን ቆያችሁ ይሄው ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ እንደተለመደው የዛሬ ቪዲዮ የሚሆነው የዱባ ወጥ አሰራር ነው እናየው ማለት ነው ዱባ በጣም ጥሩ ነው ለጤናችን በጣም ጥሩ ነው ያው እንደምሰማው ብዙ ሰው አይወደውም ዱባን አላቀብ ለምን እንደሆነ ግን በጣም ለጤና ተስማሚ ነው ድንች ከሚበላ ይሄ ብንበላ በጣም ጥሩ ነው ማለት ነው ሆዳችን በጣም ያለሰልሳል በዛልከም ብዙ ቫይታሚኖች አሉት ማለት ነው ያው ደግሞ የሚያስፈልጉኝ እንደምታዩት ዘይቶችን ነጭ ሽንኩርቱን ጨውን እና ቁንደበርበሬውንም አዘጋጅቻለሁ ማለት ነው አሁን ያው ስለተዘጋጀ ሁሉም ነገር መክተፍ ብቻ ነው አሁን ወደ መክተፉን እንሄዳለን ማለት ነው ሽንኩርቱን እንዳያችሁት ሁሉንም አልጠቀምም ማለት ነው ይበቃኝና ያለው መጠቀመው ሽንኩርቱን ከትፌ ጨርሻለሁ አሁን ሽንኩርቱን እስከማቁላላ ድረስ ዱባውን ከትፈዋለሁ ማለት ነው አሁን ሽንኩርቱን ሶስ ኩባያ ነው የተጠቀምኩት ማለት ነው ሽንኩርቱ ጥብስ ብሎ እስከሚበስል ድረስ እንጠብቀዋለን ማለት ነው በፈለጋችሁት ሳይዝ መክተፍ ትችላላችሁ ከፈለጋችሁ በትንሹ ከፈለጋችሁ በትልቁ ያው ዱባ ቶሎ ስለሚፈስል ትንሽ እኔ ተለቅ ተለቅ አድርጌ ነው ማለት ነው መከትፈው አሁን ሽንኩርቱ ጥብስ ብሎ በስሏል ስለዚህ ዘይቱን ጨምራለሁ ማለት ነው አንድ ሶስተኛ ካፕ ነው የተጠቀምኩት ያው ካነሰ ትንሽ ቆይቼ መጨመር እችላለሁ ማለት ነው በርበሬን ሳቅላላ ነጭ ሽንኩርት ሁለት ሾርባ ማንኪያ ነው ያረኩት ነጭ ሾርባ አሁን በርበሬያችንን እንጨምራለን ማለት ነው እንዳልኳችሁ ዘይት ትንሽ ስላነሰው ጨምርበታለሁ ማለት ነው አሁን ትንሽ ሁለት ሾርባ ማንኪያ ነው የጨመርኩበት ጨውን ጨምራለን ቀንደ በርበሬ አንድ ሻይ ማንኪያ እንደዚህ ያረግን በደንብ አርገን እናብስለዋለን ማለት ነው ማለት ቂጡ እንዳይዝብን ያማሰልን
ገባው ያው ከትፌ ጨርሻለሁ ማለት ነው እስቲ ቆሌታችንን አሁን እንየው ኦኬ ቆንጆ ሆኖ በስሏል ማለት ነው ዱባውን እንጨምራለን ማለት ነው እና አሁን ሹሃ እየጨመረን እናበስለዋለን ማለት ነው ታየት ቆንጆ ሆኖ የበሰለ ነው ማለት ነው ትንሽ ይቀራዋል ማለት ዱባን በደንብ መፍሰል የለበትም ወከከለው እና ዘይቱን በመጠን ያረኩት ብዙ ዘይት አላረኩበትም ስላልፈለኩ ነው ማለት ነው እናንተ እንደፈለጋችሁት መጨመር ትችላላችሁ እንደምታዩት ያ ወጣችን ደርሷል ማለት ነው እና ይበቃዋል እስቲ አሁን አብረን እንቀምሳለን ማለት ነው እናንተ ባትኖሩ በአካል በሐሳብ ከኔ ጋር ሁኑ እሺ እንጀራውን አዘጋጅቻለሁ እስቲ እንቅመሰው እውነቴን ነው የምላችሁ እጅግ በጣም ነው የሚጣፍጠው ማለት ትንሽ ተኮስም ያለ ነው በርበሬው ማለት ነው የሆነ ላይት የሆነ አይደለም እና በጣም ይጣፍጣል እና ግዙና እንደዚህ ሰርታችሁ ተጠቀሙ ማለት ነው እና ዱባ በጣም ቆንጆ ምግብ ነው ለጤና ማለት ነው እና ቪዲዮን ከወደዳችሁት ላይክ እና ሼር አጋችሁን አትርሱ ሌላው ደግሞ አዲስ የሆናችሁ ስትገቡ ያው ሰብስክራይብ ማድረጋችሁን አትርሱ ማለት ነው ወይንም ደግሞ ተባበሩን ማለት ነው እና የዛሬው ቪዲዮ ይመስላል በጣም አመሰግናለሁ ቻው